መማር ማስተማር ደጃ ከመጀመራችን በፊት እስኪ ስለባለፈው እስ ትንሽ እንደናገር ባለፈው ስለምን ነበር ያለው ምንሞክራለ እሺ ባለፈው ያየነው የቃል ክፍሎች እንደብራራችሁ ትክክል ናችሁ የቃል ክፍሎች አምስት እንደነበሩ አይደል እነኚህም ስም ግስ ተውሳከ ግስ መስተዋልና ቅጽል ናቸው ስም ያን ነገር መጠሪያ ነው በውስጡም የወልድ የተሰዎች ስም የወልድ ስም ጥቅል ስምና ረቂቅ ስም እንዳሉት ሌላው ግስ ነው ግስ የምንለው አንድ ድርጊት መከናወኑን ወይም ደግሞ መፈጸሙን የሚጠቁመን እንደሆነ አይተናል ሶስተኛ ደግሞ የምንለው ተውሳከ ግስ ነው ተውሳከ ግስ የምንለው የግስ ጭማሪ ወይም ግስ የሚያጎላበት እንደሆነ አይተናል አራተኛ ላይ ስለ መስተዋድድ ነው መስተዋድድ መስተዋይ መስተዋድዶች ራሳቸውን ችለው የማይቆሙ ነገር ግን በሌሎች የቃል ክፍሎች በመግባት የተለያዩ አገልግሎቶች እንደሚሰጡም አይተናል አምስተኛ ላይ ያየነው ቅጽል ነበር ቅጽል የምንለው ስምን የሚገልጽልን እንደሆነና ሁለት አይነት የቅጽል አይነቶች ነባርና ሁሉ ቅጽሎችን አይተናል ዛሬ ደግሞ የምናየው ምድብ ተወላጭ ስምና አገናዛቢ ተወላጭ ስምን መለየት ይሆናል ምድብ ተወላጭ ስምና አገናዛቢ ተወላጭ ስምን መለየት እንግዲህ ባለፈው ተወላጭ ስም ተወላጭ ስም ትንሽ ነገር ነግሬያችኋለሁ ተወላጭ ስም የምንለው በስም ቦታ ተተክቶ በመግባት የስምን ድግግሞች የሚያስቀልልን ነው ተወላጭ ስም የምንለው ማለት ነው ታዲያ እነኚህ ምድብና ተወላጭ ስም ምድብ ተወላጭ ስምና አገናዛቢ ተወላጭ ስም የሚባሉት እነማን ናቸው ምድብ ተወላጭ ስም የምንላቸው እነኚህ ናቸው እንግዲህ እነኚህ የምድብ ተውላጠ ስም ናቸው አንደኛ መደብ ላይ እኔ ወይም እኛ ሁለተኛ መደብ ነጠላ አንተ ወይም አንቺ ሲሆን ብዙ ደግሞ እና እንተ የሚለው ሶስተኛ መደብ ነጠላ ተውላጠ ስሞች እሱ እና እሷ ሲሆን ብዙ ሲሆን ደግሞ እነሱ የሚለው እነኚህ ናቸው ምድብ ተውላጠ ስሞች አገናዛቢ ተውላጠ ስሞች የምንላቸው ደግሞ አገናዛቢ ተውላጠ ስሞች የምንላቸው ባለ ንብረትነትን ወይም ደግሞ ባለቤትነትን የሚገልጹ ናቸው ባለ ንብረትነትን ወይም ደግሞ ባለቤትነትን የሚገልጹ ናቸው ሲባል ለምሳሌ ይሄ ቾክ ይሄ ጠመኔ የማን ነው ቢባል የዚህ ጠመኔ ባለቤት የሆነ አካል የኔ ነው ይላል አያችሁ እዚህ ጋር የእኔ ነው ይላል የኔ ነው ሲል አሁን የእኔ ነው የሚለው አያችሁ አገናዛቢ ተውላጠ ስም አገናዛቢ ተውላጠ ስም ባለቤትነትን ወይም ባለ ንብረትነትን የሚጠቁም ነው ባለቤትነትን ወይም ባለ ንብረትነትን የሚጠቁም ነው ማለት ነው አያችሁ ታዲያ በነገራችን ላይ አገናዛቢ ተውላጠ ስም የምንላቸው እዚህ ጋር የኔ የሱ የኛ ያንተ ያንቺ ነው አብዛኛውን ጊዜ ከምድብ ተውላጠ ስም ላይ መስተዋል የ የምትለዋል የምንጨምርበት ነው ግን ከሁሉም ላይ አይደለም የ የምንጨምረው እዚህ ጋር ልናስተውል የሚገባል ለምሳሌ እዚህ ጋር የኛ ያንተ ብለን ወይም ደግሞ ያንተ ነው እንጂ የ ብለን እዚህ ጋር አንተ የሚል ነገር አንጨምርም ማለት ነው ለዛ ነው ታዲያ አገናዛቢ ተውላጠ ስም የምንለው እዚህ ጋር አሁን እንደተነጋገር ነው ባለቤትነትን ወይም ባለንብረትነትን የሚጠቁም ነው ብለናል ባለንብረትነትን ወይም ባለቤትነትን እንዴት ተቆማሉ አብዛኛውን ጊዜ ሲጋውን ባለቤት ሲባል
አሁን ባረፍተ ነገር ወይም አረፍተ ነገር ለመመስረት ወይም ሲዋቀር የምንጠቀመው ወይም በእንግሊዝኛው ሰብጀክት የሚባለውን አይደለም እንወስደው ባለ ንብረት ወይም ደግሞ አንድ እቃ ወይም አንድ ነገር የማን እንደሆነ የሚጠቁሙናቸው አገናዛቢ ተወላጠ ስም የምንላቸው ማለት ነው። እስኪ አሁን ተማሪዎች መጻፋችሁ ላይ ገጽ 118 እንዴ ምድብ ተወላጠ ስምና አገናዛቢ ተወላጠ ስምን መለየት እንዲሁም ዘርፍንም መለየት ይላል። ለምሳሌ ንቁ ተማሪ ናት ይላል። አሁን ለምሳሌ እዚህ ጋር ዳሽ ንቁ ተማሪ ናት አራት ነጥብ በቅንፍ ውስጥ እሱ እሷ የሚል ነገር ቢመጣ ለዚህ አረፍተ ነገር ትክክለኛ መልስ ወይም ደግሞ ለዚህ አረፍተ ነገር ተስማሚ የሆነው ምድብ ወይም ተወላጠ ስም ማንንም የሆነው እሷ ነው። ለምን? ምክንያቱም በእርግጥ እነኚህ እሱ ወይም እሷ ተወላጠ ስም ምድብ ተወላጠ ስሞች ናቸው። ነገር ግን ለዚህ አረፍተ ነገር ተስማሚ የሆነው ተወላጠ ስም የትኛው ነው? እሷ የሚለው ነው። እሷ የሚለው ነው። ለምንድን ነው እሷ የሚለውን የመረጥ ነው? ምክንያቱም ከዚህ አረፍተ ነገር መጨረሻ ላይ ያረፍተ ነገሩ ማሰሪያ ስንመጣ ናት የሚለው ቃል የሚያመለክተው ያረፍተ ነገሩ ባለቤት ወይም ደግሞ ተወላጠ ስሙ ጾታው አንስታይ ወይም ደግሞ ሴት እንደሆነ ይጠቁመናል ማለት ነው። በነገራችን ላይ እዚህ ጋር ተወላጠ ስም ጋር ስንመጣ የምን በጾታ ስንመድበው ምድብ ተወላጠ ስም ላይ ለምሳሌ እኔ እኛ ለሁለቱም ነው የሚያገለግለው ለአንስታይም ለተባታይ ማለት ለወንድም ለሴትም ነው የሚያገለግለው። ሁለተኛ መደብ ተወላጠ ስም ላይ ስንመጣ ግን ለምሳሌ አንተ ለወንድ ነው አንቺ ለሴት ነው እናንተ ሲሆን ግን ለሁለቱም ነው የሚያገለግለው። እናንተ የሚለው ግን ለሁለቱም ነው የሚያገለግለው። ይቺ እናንተ የምትለዋ አንተና አንቺ ወደ ብዙ ሲቀየር ለምሳሌ እዚህ ጋር እናንተ ተማሪዎች ኑ ብል እናንተ ተማሪዎች ኑ ብል እዛ ጋር የቆሙት ተማሪዎች ሁለት ወንድ ሁለት ሴት ሊሆኑ ይችላሉ፣ ወይም ደግሞ አንድ ሴት አንድ ወንድ ሊሆኑ ይችላሉ። አንተ ና ካልኩ ወንድ ነው ሊመጣ የሚችለው፣ አንቺ ነይ ካልኩ ግን ሴት ነች፣ እናንተ ኑ ካልኩ ግን ሁለቱም ወይ ወንድና ሴት ሴቶች ብቻ ወንዶች ብቻ ሊሆን ይችላል። ይሄ እናንተ የሚለው ግን ለሁለቱም ጾታ እንደሚያገለግል ማወቅ ይኖርብናል ማለት ነው። ሶስተኛ ላይ የምናገኘው እሱ ወይም እሷ እነኚህ ነጠላ ናቸው። እሱ የሚለው ለወንድ ነው፣ እሷ የሚለው ደግሞ ለሴት ነው የሚያገለግለው። ወደ ብዙ ሲቀየሩ እነኚህ እነሱ ይሆናል። እነሱ የሚለው ለወንድም ለሴትም ነው የሚያገለግለው። በእርግጥ ለወንድም ለሴትም ነው ሲባል ሴቶች ብቻ እነሱ ማለት እንችላለን፣ ወንዶች ብቻንም እነሱ ማለት እንችላለን፣ ሁለቱም ጾታ የተቀላቀለበትን እነሱ ማለት እንችላለን። ለምሳሌ እዚህ ጋር አልማዝ እና አለሚቱ እነኚህንም እነሱ ማለት እንችላለን፣ ወይም በእነኚህ በስም ቦታ እነሱ ብለን መተካት እንችላለን። በሌላ አበበና ከበደ ቢል በእነሱ ቦታም እነሱ ማለት እንችላለን፣ እነሱ ማለት እንችላለን። ነገር ግን እዚህ ጋር አልማዝ፣ አለሚቱ፣ ከበደና አበበ ብንል በእነሱ ቦታም እነሱ ማለት እንችላለን። አያችሁ ተማሪዎች፣ ይሄ እነሱ የሚለው ተወላጠ ስም ለሁለቱም ጾታ እንደሚያገለግል ነው እዚህ ጋር የሚያሳየ ማለት ነው። አሁን እዚህ ጋር እንደነገርኳችሁ ምሳሌ ንቁ ተማሪ ናት ማን? እሷ። ከዚህ አረፍተ ነገር ላይ እሷ የሚል ተወላጠ ስም እንድናስገባ ያደረገን ማን ነው? ናት የምትለዋ ያረፍተ ነገሯ መደምደሚያ። ነገር ግን ከዚህ አረፍተ ነገር ላይ ናት የሚለውን አጥፍተን ያረፍተ ነገሩ መጨረሻ ነው የሚል
ብንተካ ለዚህ አረፍተ ነገር ተስማሚ የሚሆነው ተወላጠ ስም ማን ነው ማለት ነው? እሱ የሚለው ነው። ለምንድን ነው ይሄን ያለው? ምክንያቱም እዚህ ጋር ምንድን ነው ያለው? ነው ነው መቼም አንድ ሴት ተማሪ እሷ ጎበዝ ተማሪ ነው ይባላል እንዴ? አይባልም። ለምን? ምክንያቱም እሷ የሚለው ለሴት ነው የሚያገለግለው። ነው የሚለው ደግሞ እዚህ ጋር አሁን የሚያገለግለው ለምን ነበር? ለወንድ ነው እንጂ እሷ ጎበዝ ተማሪ ናት እንጂ እሷ ጎበዝ ተማሪ ነው አይባልም። ሌላው ወደ ትምህርት ቤት ሄድ አያችሁ? ዳሽ ወደ ትምህርት ቤት ሄድን። አሁን ለዚህ አረፍተ ነገር ተስማሚ የሚሆነው ተወላጠ ስም ለዚህ አረፍተ ነገር ተስማሚ የሚሆነው ተወላጠ ስም ማን ነው? እስኪ ምርጫ ልስጣችሁ፣ ምርጫ ልስጣችሁ። እሱ፣ እኛ። አያችሁ? ዳሽ ወደ ትምህርት ቤት ሄድን። እሱ፣ እኛ። ለዚህ ተስማሚ የሚሆነው ማን ነው? እኛ የሚለው ነው። እኛ የሚለው ነው ተስማሚ። እዚህ ጋር እኛ የሚለው ነው የሚስማማው። ለምንድን ነው ይሄንን የመረጥንበት ምክንያት? ምክንያቱም እዚህ ጋር ሄድን ነው የሚለው። እነማን ነው የሄዱት? እኛ ነን። ከዚህ አረፍተ ነገር ባለቤቱ ወይም ይሄን ተናጋሪው አለበት ማለት ነው። እኛ የሚለውን ተወላጠ ስም ለመጠቀም አያችሁ? ዳሽ ወደ ትምህርት ቤት ሄድን። እነማን? እኛ። እኛ የሚለው ተስማሚ ነው። እዚህ ጋር እሱ የሚለው አይሆንም በሁለት ምክንያት። አንደኛው ምክንያታችን የሚሆነው ምንድነው? ሄድን የሚለው የዚህ አረፍተ ነገር መቋጫው ሁለትና ከዚያ በላይ ለሆኑ ነገሮች የሚያገለግል ነው። ብዙ ነው ማለት ነው። ብዙ ነው። እዚህ ጋር ስንመጣ ግን እሱ የሚለው እዚህ ጋር እንደነገርኳችሁ እሱ የሚለው የሚያገለግለው ለነጠላ ነው፣ ወይም ደግሞ አንድ ነገር ለሆነ ብቻ ነው የሚያገለግለው። እዚህ ጋር ግን እኛ የሚለው የሚያገለግለው ለምንድን ነው? ሁለትና ከዚያ በላይ ለሆኑ ነገሮች ነው ማለት ነው። ሁለትና ከዚያ በላይ ለሆኑ ነው የሚያገለግለው ማለት ነው። ታዲያ እዚህ ጋር ሁለትና ከዚያ በላይ ለሆኑ ነው ይሄ ወይ ሄር ነው የሚለው ብዙ ነው ስላል እናንተ ወይም እነሱ የሚለው ተወላጠ ስም ለዚህኛው አረፍተ ነገር ተስማሚ አይሆንም ማለት ነው። ምክንያቱም ለምሳሌ እዚህ ጋር እነሱ ወደ ትምህርት ቤት ሄዱ አይባልም። ይሄ የአማርኛ ሰዋሰው ልክ አይደለም ማለት ነው። እነሱ ወደ ትምህርት ወይም እናንተ ወደ ትምህርት ቤት ሄዱ አይሄም አይባልም። ምንም እንኳን እናንተና እነሱ ብዙ ቢሆኑም ብዙ ሲባሉ ሁለትና ከዚያ በላይ ለሆኑ ነገሮች አስኳላ ልጆን በቤቱ የሚያስተምሩበት አማራጭ ፊልም። አዳዲስ ፊልሞቻችን እንዲደርሱ ሰብስክራይብ በማድረግ የቻናላችን ቤተሰብ ይሁኑ። ፊልሞቹን ሼር በማድረግ ለወዳጅ ዘመዶ ያጋሩ። አስኳላ አማራጭ ማስተማሪያ ዘዴ።